እግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ለእናንተ ይሁን የተወደዳችሁ የእግዚአብሔር ልጆች እንደምን አላችሁ እግዚአብሔር አምላካችንን በድጋሚ ደግሞ እናመሰግናለን ስለዚህ ስለዚህ ቀን ስለዚህ ሰዓት በህይወት ተገኝተን ይሃው የሆነውን ቃሉን እንድንሰማ የረዳንን አምላካችንን እናመሰግናለን ያልጠፋ ነው ማለዳ ማለዳ አዲስ በሆነው ምህረቱ የታሰብ ነው ከእርሱ ቸርነትና ምህረት የተነሳ ነው አምላካችን አሁንም ስሙ የተመሰገነና የተባረከ ይሁን ታምራት ሀይሌኒን ለቀደሙት አምስት ቀናት ከእግዚአብሔር ቃል አብረን እየተመለከትን ነበረ በመሪ ጥቅሳችን በኢሳያስ መጽሐፍ ላይ እንደተጻፈው እግዚአብሔር ስለ ማንነቱ ስለ ታላቅነቱ ሲናገር እኔ እግዚአብሔር ነኝ ስሜም ይህ ነው ብሎ እንደተናገረ በባሪያው በኢሳያስ በኩል አድርጎ የእግዚአብሔርን ታላቅነት እየፈተሽንና እየመረምርን ነበረ ከቃሉ አኳያ ምን ማለት ነው እግዚአብሔር ታላቅ ነው ስንል በደፈናው ታላቅ ነው ብለን ብቻ እናቆማለን እዛጋ ወይስ ታላቅነቱ ይገባናል ነገሮቻችንንስ የምንመዝንባቸው ተግዳሮቶቻችንን የምንለካባቸው መጠንና ልኬታው የእግዚአብሔርን ታላቅነት የሚያንፀባርቅ ወደ እግዚአብሔር ታላቅነት ምን ያህል እንደተጠጋን የሚያሳይ ነው እና እግዚአብሔር ታላቅነቱን በምን አኳያ ነው የገለጸው ብለን ያለፉትን ቀናቶች እየተመለከትን ነበረ እግዚአብሔር በፍጥረት ታላቅነቱን ገልጿል ሀያልነቱን ገልጿል ፈጣሪነቱን ገልጿል ያልነበረን ነገር ስሙን ጠርቶ በማምጣት ወደ ህይወት በማምጣት አጽንቶት እስካሁን ድረስ ጠብቆት ደግፎት አገናኝቶት ያለ አምላክ መሆኑን በፍጥረት ታላቅነቱ እንደገለጸልን እንደተመለከትን ሁሉ እንደዚሁም ደግሞ የኮበለለውን የጠፋውን ከእግዚአብሔር ክብር የጎደለውን የራሱን ምኞትና የልቡን ሀሳብ ተከትሎ የጠፋውን የሰውን ልጅ ሊያድን ጌታችን ኢየሱስ ክርስቶስ ክብሩን አምላክነቱን ትቶ እንደገና በማዕከላችን ተገኝቶ ሰው ሆኖ አማኑኤል ተብሎ ሁሉ ያለው ሁሉን የነበረው ሁሉ ከስልጣኑ በታች የሚገዛለት አምላክ ሆኖ ሳለ ሲመጣ ወደኛ እኛ ወዳለንበት ወደ ምድር ግን የሚያድርበት የሚወለድበት ቦታ ሳይኖረው በግርግም እንደዚሁም ደግሞ በሞቱ ሲሞት ሳለ የሚቀበርበት ዋሻ እንኳን ሳይኖረው ሰው በፈለፈለው ድንጋይ ለራሱ መቀበሪያ ባዘጋጁ ድንጋይ ነበረ የሞተው እና እግዚአብሔር አምላካችን ክብሩም በደህንነት እንዴት አድርጎ እንደገለጸልን አይተናል ዛሬ ደግሞ በእግዚአብሔር ቸርነት አልጠፋንም ከይወት አለንና ዛሬ ደግሞ በመምጣቱ በዳግም ምጣቱ እግዚአብሔር ታላቅነቱን እንዴት አድርጎ እንደገለጸልን የእግዚአብሔርን ቃል በመፈተሽ አብረን እንማራለን እንግዲህ አስተማሪው የእግዚአብሔር መንፈስ ነው እኛም ተማሪዎች ነን ከእግሮቹ ስር ቁጭ ብለን የምንማር የእግዚአብሔር መንፈስ እንዲያስተምረን በያለንበት ለስሙ ክብር አንገቶቻችንን ዝቅ በማድረግ በጸሎትን ጀምር እግዚአብሔር መንፈስ ቅዱስ ሆይ በፊትህ መገኘት የቻል ነው አምላካችንን እግዚአብሔርን እንድናከብርና እንድናመሰግን እንድንሰግድለትና እንድንኖርለት የረዳህን አንተነህና እናመሰግንሃለን እግዚአብሔር የዘላለም አባት ስምህ በማደሪያው የተባረከ ይሁን አምላካችን አባታችን ጌታችን ልትሆን ወድሃልና ፈቅደሃልና የማንረባውን የማንጠቅመውን የጠፋነውን ከይለንበት ቦታ ፈልገህ አግኝተናልና እናመሰግናሃለን ጸጋህ በእምነት ስላዳነን ከእኛ ባልሆነ ስራ አንተው ጀምረ አንተው ሰርተ አንተው ኖረ አንተው ከፍለ አንተው ሞታችንን ድል አድርገ ባረከው መሰረት እኛም ያንተ ልጆች እንድንሆን አባ አባ ብለን የምንጨውበትን ይህንን የልጅነትን መንፈስ ስለሰጠን እናመሰግናለን በፊት ቀርበናል ለመማር ከአንተ ለመወለድ ወደ አንተ ለመቅረብ አንተን ለመምሰልና ወደ አንተ ለመጠጋት ወደን ፈቅደን መተናለና አባታችን እግዚአብሔር አስተምረን እግዚአብሔር መንፈስ ቅዱስ የልጅህን የኢየሱስ ክርስቶስን ህይወት ስትመራ ስትቀረጽ የአማኞችን ህይወት ስታስተካክል ስታበጅ በክብርህ እንደወደግ በሰጣቸው ጸጋ መሰረት ሲኖሩ ሲያገለግሉ ሲያከብሩ እንደነበረ ሁሉ ቃልህን እንድትገልጽልን እንድታስተምረን ለጌታችን ለኢየሱስ ክርስቶስ ዳግም ምጻት እንድታዘጋጀን እንጸለያለን ምራን አስተምረንም ጊዜና ሰዓቱን ላንተ ሰጠን ልቡናችንን ክፈትልን አይኖቻችንን አብራለን ይህንን ሁሉ ጸለይን በጻድቁ ልጅህ በጌታ በኢየሱስ ክርስቶስ ስም አሜን እንግዲህ በቀደሙት ቀናቶች ስንመለከት እንደነበረው ሁሉ የእግዚአብሔር ታላቅነት ቃል ከሚገልጸው ቃል ከሚያብራራው ና እንደዚህ ነው ብሎ ከሚገልጸው በላይ እንደሆነ ተመልክተናል ምችም ለአይምሯችን እንዲመች ቋንቋ ስለሆነ የምንጠቀምበት ቃል ነውና እግዚአብሔር ታላቅነህ ስንለው ከቃላት በላይ ያለፈ አምላክ ስለመሆኑ ተረድተናል ላለፉት ቀናት ዛሬ ደግሞ እግዚአብሔር በልጁ በኢየሱስ ክርስቶስ የሰራውን ደህንነት ወደ ፍጻሜና ወደ ድምዳሜ ሲያመጣው ይህ ያረገው መላእክቶቹም ደግሞ ለደቀ መዛምርቶቹ ይህ ወደ ላይ ሲወጣ ያያችሁት ጌታችሁ እንደዚሁ እንደሄደ ይመለሳል ብለው ተስፋ እንደሰጧቸው ያንን የሚያመኑት አማኞች ከዛን ጊዜ ጀምሮ ለጌታ መንግስት እንዴት ይሰሩ ይተጉ ያገለግሉ እንደነበረ መጽሐፍ ቅዱስ ከሐዋርያት ስራ ወይም ከሐዋርያት ግብር ጊዜ ጀምሮ እስከ መጨረሻው የክርስቶስ ዳግም ምጻት ጊዜ ድረስ ያለውን ታሪክ ይነግረናል የእግዚአብሔር ታላቅነት በዚህ በኢየሱስ ክርስቶስ ዳግም ምጻት ውስጥ መጽሐፍ ቅዱስ እንዴት አድርጎ በታላቅነቱ እንደሚገለጽ የነገሮችን ፍጻሜና የኃጢአትን ድምዳሜ ዋጋውን ከፍሎ ይህችን ያረጀችና ፍጻሜዋ የቀረበ ከዳር የሆነ ምድራችንን ኃጢአትን አስወግዶ በፋንታው ግን አዲስ ሰማይንና አዲስ ምድርን የሚመሰርትበት ጊዜ ቅርብ እንደሆነ ቅዱስ መጽሐፋችን ይናገራል መመስረት ብቻ ሳይሆን እግዚአብሔር ራሱ ድንኳኑን በሰዎች መካከል ስለሚያደርግ ፀሐይ እንደማታስፈልግ ጨረቃ እንደማታስፈልግ ይህ የሚያለቅሱ አይኖች እንደሚታበሱ አምላካቸው ከመካከላቸው ሆኖ እንደገና አብሮ እንደሚኖር ተስፋ ሰጥቶ እናገኛለን ይህንን ተስፋ ሰንቀን ነው እንግዲህ አማኞች እለት ከእለት ባለን ተግዳሮት ባለን ትግል ውስጥ ተስፋ ሳንቆርጥ እንድንኖር ዘውዳችንን ማንም እንዳይወስድብን እስከ መጨረሻ ድረስ አጽንተን እንድንይስ በመምከር ቃሉ ተጽፎልን የተቀመጠው የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ልባችሁ አይታወክ በእግዚአብሔር እመኑ በእኔም ደግሞ እመኑ በአባቴ ቤት ብዙ መኖሪያ አለ እንዲህስ ባይሆን ባልኳችሁ ነበር ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀውላችሁ እኔ ባለውበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለው ወደ እኔም ወስዳችኋለሁ ይህ ታላቅ ተስፋ ነው ኢየሱስ ክርስቶስ ለሚያምኑትና ለሚያደምጡት ተከታዮቹ ይህ ማለት ደቀ መዛሙርቶቹንም ጨምሮ ኢየሱስ ክርስቶስ እኔ ብሄድ ነው የሚሻላችሁ እኔ በሄድኩ ጊዜ ስፍራን አዘጋጃለሁ ስፍራ አዘጋጅቼ በጨረስኩ ጊዜ ደግሞ ድጋሚ እመጣለሁ እኔ ባለሁበት እናንተ እንድትሆኑ ፍላጎት ስለሆነ ሁለተኛ ጊዜ እመጣለሁ ብሎ ይህንን ታላቅ ተስፋ ሰጥቶ ኢየሱስ ክርስቶስ ወደ ሰማይ አረገ የእኛም ተስፋ የምንጠብቀው ጌታችን ይመጣል እያለን ነው እንደ አማኞች ወይም የሃይማኖታችን ስም እንደሚገልጸው አድቨንቲስቶች ስንባል ሁለተኛ የክርስቶስን ዳግ ምጻት ተጠባባቂዎች ማለት ነው የክርስቶስን ዳግም ምጻት እንጠባበቃለን በተስፋ ይህ የክርስቶስ ዳግም ምጻት የእግዚአብሔር የታላቅነቱ መገለጫ ነው ልጁ ኢየሱስ ክርስቶስን ለሁለተኛ ጊዜ የነገሮችን ድምዳሜና ፍጻሜ የኃጢአትን መጨረሻ ዋጋውን ከፍሎ አዲስ ሰማይና አዲስ ምድርን ሊመሰረት ዳግም ሲመጣ በእውነት ታላቅነቱ ይገለጻል በዘመናችን እግዚአብሔር አለ ወይ ካለ ስለምንድን ነው ይህንን ሁሉ ሰው ቃ እያየ ዝም የሚለው እግዚአብሔር ግድ ይሰጠዋል ለምድራችን ለህይወታችን የግለሰብ ህይወቶች እግዚአብሔር በእውነት ግድ ይሰጠዋል እያሉ ሰዎች የእግዚአብሔርን መኖር መጠራጠር በተሞላ ልብ ውስጥ እየኖሩ ባለበት ሰዓት እግዚአብሔር ቃኑ ሲደርስ የኃጢአትን ብድራት ሲከፍል ታላቅነቱን ሊገልጽ ድጋሚ እንደሚመጣ ይናገራል የዮሐንስ ራእይ ምዕራፍ 6 ቁጥር 12 ጀምሮ በእውነት ይህ ጌታችን በክብር በሚመጣበት ጊዜ የታላቅነቱ መገለጫ ሆኖ ሳለ በእውነት በምድር ላይ የሚኖሩ ሰዎች ለዚህ ለታላቅነቱ መገለጫ ምን አይነት መልስ እንደሰጡ ዮሐንስ ጽፎ ባስቀመጠው መጽሐፍ ላይ እንደዚህ ይነበባል የዮሐንስ ራይ ምራፍ 6 ቁጥር 12 ጀምሮ ስድስተኛውንም ማህተም በፈታ ጊዜ አየሁ ታላቅም የምድር መናወጥ ሆነ ፀሐይም እንደማቅ ጠቁር ጥቁር ሆነ ጨረቃም በሞላው እንደ ደም ሆነ በለስም በብርቱ ነፋስ ተናውጣ ቃሪዋን ፍሬ እንደምትሰጥ የሰማይ ከዋክብት ወደ ምድር ወደቁ ሰማይም እንደ መጽሐፍ ተጠቅልሎ አለፈ ተራራዎችና ደሴቶችም ሁሉ ከስፍራቸው ተወሰዱ የምድርም ነገስታትና መኳንንት ሻልቃዎችም፣ ባለጠጋዎችም ኃይለኞችም ባሪያዎችም ጌቶችም ሁሉ በዋሻዎችና በተራራዎች አለቶች ተሰወሩ እና አለቶችንም በላያችን ውደቁ በዙፋኑም ከተቀመጠው ፊት ከበጉ ቁጣ ሰውሩን ታላቁ የቁጣው ቀን መጥቷልና ማንስ ሊቆም ይችላል አሏቸው ይላል እነዚህ ሳይዘጋጁ እነዚህ ከጌታ ጋር ስንቅ ሳይሰንቁ መኖራቸውንም ከእርሱ ጋርና በእርሱ ውስጥ ሳያደርጉ በስንፍና የኖሩ ሰዎች መቸም ሰነፍ በልቡ እግዚአብሔር የለም ይላልና ቃሉ ሰዎች ጊዜያቸው መጣ በዙፋኑ ላይ የተቀመጠው በግ ሊፈርድ ለኃጢአትም ዋጋ ሊከፍል ያመኑትንም ተከታዮችን ደግሞ እርሱ ባለበት ቅድም በዮሐንስ 14 ቁጥር 1 ላይ እንዳነበብ ነው ያመኑትን ተከታዮችን እርሱ ባለበት እንዲኖሩ ሊወስዳቸው ዳገም ሲመጣ እነዚህ ሳያምኑ የተጠበቁት ሰዎች በዋሻዎች በተራራዎች በአለቶች ውስጥ ገብተው እነዚህ ይሰሙ ዘንድ የማይችሉትን ጉዝ ፍጥረቶች በላያችን ላይ ውደቁ የበጉ ቁጣ ኃይለኛ ነው በፊቱም ማን ሊቆምም ስለማይችል እኛ ላይ ውደቁብን ብለው እንደጠየቋቸው ተነበዋል ይህ ስድስተኛ ማህተም በተፈታ ጊዜ ምድር እንደተናወጠች ፀሐይ እንደጨለመች ጨረቃ እንደ ደም እንደሆነች በብርቱ ነፋስም ደግሞ በለስ ፍሬዎቿን እንደምታራግፈው ሁሉ ጨረቃና ከዋክብት ከሰማይ እንዴት እንዳድርገው እንደወደቁ እናነባለን ከዛ ሰማይ ተጠቅልሎ አለፈ እና ደሴቶች ከስፍራቸው ተወገዱ የምድር ነገስታትና መኳንንቶች ባለጥጋዎች ኃይለኞች የተባሉ ባሪያዎች ጌታዎች ሁሉ በከበጉ ቁጣ ለመሰወር እንዴት በተራራና በዋሻዎች እንደተደበቁ እናነባለን ጊዜው እንዴት ያስፈራ ሳይዘጋጁ ጌታ ድጋሚ ስለመጣ ቁጣው እንዴት ኃይለኛና የሚያስፈራ ይሆን እነዚህን ሰምተው ሊያደርጉ የማይችሉትን ጉዞች ከቁጣዩ ይሰውሯቸው ዘንድ በላያችን ውደቁ ብለው መማጸናቸው ምንም መፍትሄ ማጣታቸው እንደሆነ ልንገነዘብ እንችላለን ከዛ በኋላ በዮሐንስ ምዕራፍ 11 ቁጥር 15 ጀምሮ ደግሞ ሌላ እንደዚሁ ሰባተኛ መልአክ በነፋ ጊዜ የእግዚአብሔር የታላቅነቱን መገለጫ ክንውኖች በምድር ላይ እንዴት እንደተፈጸሙ እናነባለን እንደዚህ ይላል ዮሐንስ ራእይ 11:15 ሰባተኛው መልአክ ነፋ በሰማይም የዓለም መንግስት ለጌታችንና ለእርሱ ለክርስቶስ ሆነች ለዘላለምም እስከ ዘላለምም ይነግሳል የሚሉ ታላላቅ ድምጾች ሆኖ በእግዚአብሔርም ፊት በዙፋኖቻቸው የተቀመጡ 24 አራቱ ሽማግሌዎች በግንባራቸው ተደፍተው ለእግዚአብሔር እየሰገዱ እንዲህ አሉ ያለህና የነበርክ ሁሉን የምትገዛ ጌታ እግዚአብሔር ሆይ ትልቁን ኃይልህን ስለያስክ ስለነገስክም እናመሰግንሃለን አሕዛብ ተቈጡ ቁጣህም መጣ በሙታንም ትፈርድ ዘንድ ዘመን መጣ ለባሪያዎችህም ለነቢያትና ለቅዱሳን ስምህንም ለሚፈሩት ለታናናሾችና ለታላላቆች ዋጋቸውን ትሰጥ ዘንድ ምድርንም የሚያጠፉትን ታጠፋ ዘንድ ዘመን መጣ በሰማይም ያለው የእግዚአብሔር መቅደስ ተከፈተ የኪዳኑም ታቦት በመቅደሱ ታየ መብረቅና ድምፅም ነጎድጓድም የምድርም መናወጥ ታላላቅም በረዶ ሆነ ይላል መቅደስ እስኪከፈት ድረስ ዘመን ስለመጣ የፍርድ ሰዓት ስለሆነ ትልቁን ኃይሉን እግዚአብሔር ስለመለሰ በምድር ላይ ይፈርድ ዘንድ በነዋሪዎቹም ላይ ፍርድን ይሰጥ ዘንድ ጊዜው መጣ ጌታችን ኢየሱስ ክርስቶስ እንዳለ ተስፋ እንደሰጠ በክብር ይመለሳል በዙፋኑ ላይ ይቀመጣል ለዘላ አለም እስከ ዘላለም ድረስ ይነግሳል ይህንን ድምፅ በሰሙ ጊዜ እነዚህ 24 ሽማግሌዎች ተደፍተው ለእግዚአብሔር እንደሰገዱ መመለክ የሚገባው ስግደት የሚገባው ውዳሴ የሚገባው ክብር የሚገባው በዘፋኑ ላይ ለዘላለም እስከ ዘላለም ነግሶ የተቀመጠ ብቸኛ ታላቁ እግዚአብሔር እሱ ብቻ ስለሆነ እነዚህ 24 ሽማግሌዎች ሰገዱለት አሉም ትልቁን ኃይልህን መልሰሃልና የምትገዛ ጌታ እግዚአብሔር ሆይ አንተን ለዘላለም እስከ ዘላለም ድረስ እናመሰግንሃለን በሙታን ልትፈርድ በአሕዛብ ልትፈርድ ጊዜ ዘመን መጣ አዎ ወገኖቼ ጊዜ ዘመን ይመጣል እግዚአብሔር ታላቅነቱን የሚገልጽበት ያ ከመሆኑ በፊት ነው እንግዲህ አሁን ጊዜ ሳለን እንድንነቃ አንባቢው ያስተውል ጆሮ ያለው ይስማ ተብሎ እንደተጻፈለን ነቅተን የጌታችንን የኢየሱስ ክርስቶስን ዳግም ምጻት የታላቅነቱን ክብር መገለጫ የሆነውን ይህንን ጉዳይ እንድናስብበት መጽሐፍ ቅዱስ የሚገልጽልን ወይም የሚያሳስበን ወደ ዮሐንስ ራይ ምዕራፍ አምስት ከቁጥር ስምንት ጀምሮ ደግሞ ስንሄድ እንደዚህ የሚል ቃል እናገኛለን መጽሐፉንም በወሰደ ጊዜ አራቱ እንስሶችና ሀአራቱ ሽማግሌዎች በበጉ ፊት ወደቁ እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ መጽሐፉን ትወስድ ዘንድ ማሃተሞቹንም ትፈታ ዘንድ ይገባሃል ታርዳሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከህዝብም ሁሉ ሰዎችን ዋጭተ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረካቸው በምድርም ላይ ይነግሳሉ እያሉ አዲስን ቅኔ ይዘምራሉ አየሁም በዙፋኑም በእንስሶቹ በሽማግሌዎቹ ዙሪያ የብዙ መላእክትን ድምፅ ሰማው ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበረ በታላቅም ድምፅ የታረደው በግ ኃይልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል አሉ በሰማይና በምድርም ከምድርም በታች በባህር ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በሶፋኑ ላይ ለተቀመጠው ለበጉ ይሁን ሲልሰማው ሰማው አራቱም እንስሶች አሜን አሉ ሽማግሌዎቹም ወድቀው ሰገዱ ይህ ስግደት ይህ ምስጋና እንደተነበበልን ለበጉ በዙፋኑ ላይ ለተቀመጠው ለተገባው ለእርሱ ሲሰጡ እናያለ ወገኖቼ ኢየሱስ ክርስቶስ የተገባው አምላክ ነው ታላቅ ነኝ አምላክ ነኝ ስለዚህም እኔ ፈልጣለሁ እኔ ቆርጣለሁ አይደለም ነገር ግን ክብሩን ትቶ በምስሉ እንደ ሰው ተገኝቶ ራሱን አዋርዶ ባሪያ ሆኖ በግርግም ተኝቶ ለበጎች ለወፎችና ለቀበሮች ጉርጓድ አላቸው ለሰው ልጅ ግን የሚጠለልበት ቤት እንኳን የለውም ብሎ ህመማችንን ታሞ ሸክማችንን ተካፍሎ ለቅሷችንን አልቅሶ በመገረፉ ቁስል እኛ ተፈውሰን የዘላለም ሞታችንን ድል ነስቶት ተነስቶ ማድረግ ብቻ አይደለም ጌታችን ኢየሱስ ክርስቶስ በክብር ይመጣል አሜን ጌታ ኢየሱስ ክርስቶስ በክብር ይመጣል ሲመጣ እንደ ታረደ በግ ሆኖ አይደለም የሚመጣው ሲመጣ ክብር ይዞ ሞገስ ይዞ ምስጋናን ይዞ ታላቅነቱን እያሳየ በክብር ሊፈርድ ይመጣል የሚከተሉትን የወደዳቸውን ለዘላዓለምም እስከ መጨረሻ ጊዜ የወደዳቸውን ሊወስዳቸው እርሱ ባለበት ከነርሱ ጋር ሊኖር ድጋሚ ኢየሱስ ክርስቶስ ይመጣል ይህ የመምጣቱ ጉዳይ የእግዚአብሔርን የታላቅነቱን ኃይል የመገለጫው አንዱ የተፍጥረት ነገር ነው በዚህ ጉዳይ ነው እግዚአብሔር ታላቅ ነው ስንል ታላቅነቱን ታሪክን በመደምደምም አኳያ ነው ታሪክን መስራት ብቻ አይደለም ታሪክን በፈቀደው ሰዓት እንዲከናወን የልቡ ሀሳብ እንዲፈጸም ማድረግ ብቻ አይደለም ይህ አስቀደሞ ቀላቶች ፍጥረታቶች ሳይበጁ እግዚአብሔር ደርሶት ያለው የህይወታችን ጉዳይ ወደ ድምዳሜ ይመጣል እግዚአብሔር ነው የሰራ እግዚአብሔር ነው የሚደመድም እሱ አልፋ ነው እሱ ኦሜጋ ነው እሱ መጀመሪያ ነው እሱ መጨረሻ ነው እግዚአብሔር የተመሰገነ ይሁን የነገሮችን ሁሉ ድምዳሜ የነገሮችን ሁሉ ቁልፍ በእጁ የያዘ አምላክ ስለሆነ የምናመልከው ይህንን በተስፋ የምንጠብቀውን አምላካችንን ድጋሚ ሲመጣ እናየዋለን ወይም ሲመጣብን እናየዋለን ወይም ሲመጣልን እናየዋለን ከየቱ ጎራ እንደምንሆን ዛሬ ጊዜ ሳለን እንድንወስን ነው እንግዲህ መጽሐፍ ቅዱስ የሚያሳስበን ሙሽራው ና ይላል የተጠማም ና እንዲሁ በነፃ ከተዘጋጀው የህይወት ውሃ ምንጭ ይጠጣ ተብሎ እንደተጻፈልን ና እንድንል እንድንመጣ እንድንጠጣና የዚህ የታላቁ የእግዚአብሔር የተስፋ ቃል ወራሾች እንድንሆን ታዳሚዎች እንድንሆን መጽሐፍ ቅዱስ ሁሉ ጊዜ ያድመናል ለዛ ቀን እግዚአብሔር ያብቃን ሁላችንንም ዛሬ ግን ጊዜ ሳለን ከጌታ ጋር በክብሩ እንድንሸፈን ጸሎቴና ምኞቴ ነው በመጨረሻ የዚህን ቀን መልእክት ወደ ድምዳሜ ሳመጣ የዮሐንስ ራእይ ምዕራፍ 21 ከቁጥር 1 እስከ 7 ድረስ ያለውን በማንበብ ጨርሳለሁ ታላቅ ተስፋ ወገኖቼ በአማርኛችን ድሃ በህልሙ ቅቤ ባይጠጣ የሚባል አባባል አለ ትክክለኛነቱ ምን ያህል እንደሆነ ባላውቅም እንደዚ አይነት ተረት አለ ለአማኝ የተሰጠውና የተተወለት ታላቅ ተስፋ ቢኖር የጌታችን የኢየሱስ ክርስቶስ ዳግም መምጣት ጉዳይ ነው ይህ የሚያረጀው የማያረጀው የሚለብስበት ይህ የሚያለቅሰው የማያለቅሰው የሚመጣበት ጊዜ ታላቅ ተስፋ ነው ይህንን ተስፋ ነው ባለ ራዩ ዮሐንስ በጻፈው በአንደኛው ምዕራፍ ላይ እንደዚህ ብሎ ያስቀምጠልን አዲስ ሰማይንና አዲስ ምድርን አየው ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም ቅዱሲቱም ከተማ አዲሲቷ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየው ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው ከእነርሱም ጋር ያድራል እነርሱም ህዝቡ ይሆናሉ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል እምባዎችንም ሁሉ ከአይኖቻቸው ያብሳል ሞትም ከእንግዲህ ወዲህ አይሆንም ሐዘንም ቢሆን ወይም ጩኸት ወይም ሥቃይ ከእንግዲህ ወዲህ አይሆንም የቀደመው ሥርዓት አልፏልና ብሎ ሲናገር ሰማሁ ብዙፋኑም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ ለእኔም እነዚህ ቃሎች የታመኑና እውነተኛዎች ናቸውና ጻፍ አለኝ አለኝም ተፈጽሟል አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ ለተጠማ ከህይወት ውሃ ምንጭ እንዲያው እኔ እሰጠዋለሁ ድል የሚነሳ ይህንን ይወርሳል አምላክም እሆነዋለሁ እርሱም ልጅ ይሆነኛል አለ አሜን እግዚአብሔር ይመስገን ስለዚህ መልካም ቃሉ ነገሮች ሁሉ በእጁ የያዘ የፊተኛውንና የኋለኛውን ታሪካችንን ወደ ድምዳሜ የሚያመጣ ድጋሚ እንዳናስበው ድጋሚ እንዳናለቅስ ድጋሚ እንዳንራብ ድጋሚ እንዳንቸገር እንደቀረ እንደቀደመ ስርዓት ማሳለፍ የሚችል አምላክ ስላለ እግዚአብሔርን እናመሰግናለን ይህንን ተስፋ ሰንቀን እንኖራለን አለኝም አልፋና ኦሜጋ እኔ ነኝ ፊተኛውና ኋለኛው እኔ ነኝ አለኝም ተፈጽሟል ይህ ቃል የታመነ ነውና ጻፍ አለኝ እኔም ኩኝ ይላል ዮሐንስ እነዚህ ቃሎች ወገኖቼ የታመኑ ናቸው እንግዲህ ባለፉት ስድስት ቀናት ስንመለከት የነበረው እግዚአብሔር በቃሉ የታመነ ነው እግዚአብሔር እኔ ነኝ አምላክ እኔ እግዚአብሔር ነኝ ስሜን ለሌላ ክብሬን ለሌላ አልሰጥም ብሎ እንዳለ ታላቅነቱን ከመጽሐፍ ቅዱስ ማረጋገጫ አውጥተን ተመልክተናል በዚህ ታላቅነቱ ዙሪያ እግዚአብሔርን በጭፍን ታላቅነት ብለን ብቻ ሳይሆን ያየነው ያመንነው የተቀበልነውና የተከተልነው ታሪክን መርምረን እርግጠኛ የምንሆንበትን ጉዳይ ነው አንስተን ስንነጋገር የነበረው ሀሳቦቻችንን ወደ ምዳሜ ሳመጣ እግዚአብሔር ታላቅነቱን በፍጥረት እግዚአብሔር ታላቅነቱን በደህንነት ጉዳይ እግዚአብሔር ታላቅነቱን ደግሞ ድጋሚ መቶ የዚህን ዓለም የኃጢአትን ስርዓት ሁሉ ያረጀ የተባለውን ነገር ሁሉ አስወግዶ እምባ ሳይኖር ስቃይ ሳይኖር ሀዘን ሳይኖር አዲስ ሰማይንና አዲስ ምድርን ሰርቶ ድንኳኖቹን ከሰዎች መካከል አድርጎ እነሱ ህዝቦቹ እሱ ደግሞ አምላካቸው ሆኖ የሚኖርበት ጊዜ እንደሚመጣ ተስፋ ይሰጠናል በዚህ ተስፋ ላይ መጽናት እንድንችል ኢየሱስ ክርስቶስ ዳገም ሲመጣ ተራራሮችን አለቶችን ቋጥኞችን ውደቁብን ከሚሉት ወገኖች ሳይሆን ይህ ስንጠብቀው የነበረው አምላካችን አይደለም ወይ በማዳኑ ደስ ይበለን ብለው ከሚቀበሉት ወገኖች መሆን እንድንችል እግዚአብሔር በጸጋው ይርዳን እንጸለይ እግዚአብሔር የዘላለም አባት ስለ ቃልህ እናመሰግናለን ሰጠህን ተስፋ ስለተሰጠህን ቃል ኪዳን አንተ ትመጣለህ እንባዎችን ሁሉ ታብሳለህ አንተ ትመጣለህ ሀዘንን ሁሉ ታስረሳለህ የቀደመን ስርዓት ሁሉ ትፈጽማለህ ይህ ያረጀን ዓለም ሁሉ አስወግደ አዲስ ምድርንና አዲስ ሰማይን ታበጃለህ ለዛ ተስፋ ቃል እናመሰግናለን ለዛ ቀን ጌታ እንድንበቃ ዛሬ ጊዜ ሳለ መሆን ያለበት ብዮታችን እንዲሆን ራሳችንን አሳልፈን እንሰጠሃለን እግዚአብሔር መንፈስ ቅዱስ ወይ የጌታችንን የኢየሱስ ክርስቶስን ህይወት ከመጠመቁ ከመወለዱ ከመስራቱ ከመስቀል ድረስ ስትረዳው ስታግዘው ስታከናውንለት የነበርከ አምላክ እኛን ለማጽናናት እኛን ወደ እውነት ለመምራት እኛን ለመቀደስ ለሰማይ ገጣሚ እንድንሆን ለማስተማር የሰጠህን እግዚአብሔር መፈስ ቅዱስ ዛሬም ህይወታችንን አንታሳምረው አንታስተካክለው መወገድ ያለበት ተወግዶ መቆረጥ ያለበት ተቆርጦ መስተካከል ያለበት ተስተካክሎ መገንባት ያለበት ተገንብቶ ኢየሱስ ክርስቶስን በውስጣችን ስለኸው ለሰማይ ገጣሚ እንድንሆን ራሳችን እንሰጥሃለን ፈቃደህን አድርግ ስለሰማነው ቃል ስላስተማርክን ቃል በስድስት ቀናት ደግሞ ክብርን ስለገለስቅ አምላክነትን ስላሳየህን ታላቅነትን እንድናውቅ የሚያጋጥሙንን ተግዳራቶች የምንመዝንበትን ሚዛናችንን እንድናስተካከል ስላስተማርከን እናመሰግንሃለን በቀረውም ጌታ ሆይ እንዳስተማርከን መኖር እንድንችል ጸጋን አብዛለን ይህንን ሁሉ ጸለይን ክብር ለአንተ በሰማይ በምድር ከዘላለም እስከ ዘላለም ለስም ይሁን በጌታችን በኢየሱስ ክርስቶስ ስም አሜን ወገኖቼ በያላችሁበት የእግዚአብሔር ጸጋ ቸርነትና ምህረት ጥበቃው ሰላሙ ከእናንተ ጋር ይሁን ላለውኝ እግዚአብሔር ወዶና ፈቅዶ ደግሞ በሌላ በተመሳሳይ አገልግሎት እስክንገናኝ ድረስ የእግዚአብሔር ቸርነት ከእናንተ ጋር ይሁን ቸሪቅ ጠመን